ከተመራቂዎች መካከል 65 ፓይለቶች፣ 7 ቴክኒሻን፣ 109 የበረራ አስተናጋጅ፣ 90ው ደግሞ የማርኬቲንግ ባለሙያዎች ናቸው። በተጨማሪም ካሜሮን፣ ሞዛምቢክ፣ ታንዛኒያን ጨምሮ ከ7 አፍሪካ ሀገራት የመጡ 16 ሰልጣኞች በምግብ ዝግጅት ተመርቀዋል። የአቪዬሽን አካዳሚ ማኔጂንግ ዳይሬክተር አቶ ሰለሞን ደበበ አቪዬሽኑ በዘርፉ ያለውን የሰለጠነ የሰው ኃይል ክፍተት ለመሙላት ሰፊ ስራ እያከናወነ መሆኑን ገልጸዋል። በአፍሪካ እየጨመረ የመጣውን የአየር በረራ ትራፊክ ማኔጅመንት ስልጠና እያስተዋወቀ መሆኑንም እንዲሁ። ከዚህም በተጨማሪ ኢትዮ አውሮፓ ኢንተርናሽናል ቢዝነስ ትምህርት ቤት ለመመስረት እየሰራ መሆኑንም አክለዋል። እነዚህንና ሌሎች ተግባራትም አቪዬሽኑ ወደ ዩኒቨርሲቲ ደረጃ ለማሳደግ እያደረገ ያለውን ጥረት እንደሚያግዝም ተናግረዋል። This also paves the way for the upgrading of the academy to aviation university level. ይህም አካዳሚው ወደ ዩኒቨርሲቲ ደረጃ ለማድረግ የሚያስችለውን ስራዎች እያጠናቀቀ መሆኑን ያሳያል። እንደ ዓለም አቀፍ ሲቪል አቪዬሽን ድርጅት አህጉራዊ የስልጠና ማዕከል ኤክሰለንስ አካዳሚ የኢትዮጵያ አቪዬሽን አካዳሚ ከፍተኛ የስልጠና ፓኬጅን በ2018 በስኬት ማጠናቀቁን ገልጾልናል። ይህንን በቀጣይ እንቀበላለን። አክለውም ተመራቂ ተማሪዎች በሰለጠኑበት የሙያ መስክ ስነ ምግባር የተላበሰና ምቾቱን የጠበቀ አገልግሎት ለአየር መንገዱ ደንበኞች እንዲሰጡ ጠይቀዋል። ተመራቂዎቹም በበኩላቸው በሰለጠኑበት ሙያ ኢትዮጵያን በማገልገልና ለዓለም ለማስተዋወቅ መዘጋጀታቸውንም ነው የተናገሩት። በዚህ ኢንዱስትሪ ውስጥ ገብቼ ደግሞ ሀገሬን ለማገልገልና ለማስተዋወቅ እኔ በበኩሌ ሙሉ በሙሉ ዝግጁ ነኝ ብዬ አስባለሁ። የኢትዮጵያ አየር መንገድ ለኢትዮጵያ ብቻ ሳይሆን ለአፍሪካ ኩራት የሆነ አየር መንገድ ነው። ስለዚህ የኢትዮጵያ አየር መንገድን ወክዬ በተለያዩ ሀገራት ሲሄድ፣ በተለይ ሴት እንደመሆኔ ጥሩ ስም እንዲኖረው አደርጋለሁ። ከሩዋንዳ የመጣው ተመራቂ ሙጋቤ አይዛክ በበኩሉ ባገኘው ስልጠና ወደ ሀገሩ ተመልሶ እንደሚያገለግል ገልጾ በኢትዮጵያ ለነበረው ቆይታም ምስጋና አቅርቧል። After getting this knowledge, after the training, I'd love to go back home and ከዚህ በኋላ ወደ ሀገሬ ተመልሼ ባገኘሁት እውቀት አገለግላለሁ። የኢትዮጵያ ሕዝብና ጓደኞቼ ግን በልቤ ይኖራሉ። መጥቼ የምጎበኝ ይሆናል። የኢትዮጵያ አቪዬሽን አካዳሚ ዘንድሮ የተመረቁትን ጨምሮ ከ7300 በላይ ሰልጣኞችን በተለያዩ የአቪዬሽን ሙያ መስኮች ማስመረቁም ተነግሯል በማለት የኢትዮጵያ ዜና አገልግሎት ዘግቧል።